السلام عليكم، እንኳን በሰላም ወደ ቻናሌ የመጣችሁ። ለመላው የእስልምና እምነት ተከታዮች በሙሉ ረመዳን ሙባረክ። በያላችሁበት አላህ ጾማችሁን ዱዓችሁን የሚቀበላችሁ አላህ ያድርግላችሁ። ኢንሻአላህ አፉ ተባብለን ይሄንን ጾም ምን ጾም አላህ ያድርገን፣ አላህ ዱዓችንን የሚቀበለን ኢንሻአላህ። ዛሬ በዚህ ቪዲዮ ላይ የማሳያችሁ የሚሆነው ቤቴን ዲኮር ሳደርግ ለረመዳን እና ሳሙሳ ስሰራ ነው ኢንሻአላህ። አቃለው ረመዳን ለምግብ አይደለም ግን ያው ማይቀርም እንደዛ ብለን ስለማንተው መስራቱን ኢንሻአላህ ኢባዳውም እንዳለ ሆኖ እንደውም ከረመዳን በፊት ነው መስራት ለረመዳን ውስጥ ሰርተን ኢባዳችንን እንዳይ ቦታ እንዳይሻማብን እና ኢንሻአላህ እናንተም የምትሰሩት ነገር ቤት የምታዘጋጁት ዲኮር የምታደርጉት ከሆነ ይሄ እኔን ስታዩ ያነሳሳችኋል ብዬ ነው ኢንሻአላህ። አብረን ዲኮር እናድርግ። ይሄ እዚህ ጋር የምታዩት ጌጥ ከአማዞን ላይ ነው የገዛሁት። በጣም ያምራል፣ ቤቱን ውበት ሰጥቶታል። ረመዳን አስመስሎታል። እስከ ኢድ ድረስ ኢንሻአላህ አላህ ያቆየን ኪፕ አደርገዋለሁ፣ አላነሳውም። ልጆቼም የተለያየ አይነት አክቲቪቲ እየሰሩ ነው፣ ወደ በኋላ ታዩታላችሁ ኢንሻአላህ። ይሄ እዚህ ጋር የምታዩት የምትፈልጉትን አይነት ጽሁፍ መጻፍ ትችላላችሁ፣ የምትፈልጉትን አይነት ሜሴጅ ማድረግ ትችላላችሁ። እንደዚህ ሌተሮቹ ሆኖ ነው የሚመጡት። የፈለጋችሁትን አይነት ሌተሮች አሉ። በዚህ ቦክስ ውስጥ ሆኖ ነው ከአማዞን ነው የገዛሁት። እኔ እዚህ ጋር አሁን ረመዳን ሙባረክ ብዬ ጽፌበታለሁ። ኦኬ፣ ረመዳን ሙባረክ ሀፒ ረመዳን ብዬበታለሁ። እዚህ ጋር ይሄ ስታንዱ አለ፣ እንደዚህ ታደርጉታላችሁ። እዚህ ጋር ይሄ ቡክ አለ። ስለ ረመዳን ነው የሚያወራው። ለልጆቼ ነው የገዛሁላቸው። ስለ ረመዳን የተለያየ ነገር አለው። እዚህ ጋር ላንተር አለ። እዚህ ጋር እነዚህ ላንተሮቹ እንደዚህ አስቀምጣቸዋለሁ። የረመዳን ቡክ ይሄ እዚህ ጋር የምትሉት ልጆቼ ናቸው የሰሩት። ወረቀት ቆራርጠው ነው የሰሩት። ከረመዳን 1 እስከ 30 ተጽፎበታል። የረመዳን አክቲቪቲ ነው የሰሩት እና እዚህ ጋር እንደዚህ አስቀምጠዋለሁ። ለእያንዳንዱ ወር ትሪት አስቀምጥላቸዋለሁ ኢንሻላ። ሌላ ጊዜ የሆነ ነገር ሲያደርጉ የሆነ ጥሩ ነገር ሲሰሩ በረመዳን አንድ ጥሩ ነገር ካደረጉ የሆነ ትሪት ያገኛሉ ማለት ነው። ኢች ደይ በየቀኑ ማታ ማታ ላይ የሆነ ነገር ሰጣችኋለሁ ከኢፍጣር በኋላ ኢንሻአላህ። እንደዚህ እንደ ጌጥ አድርገዋለሁኝ አስቀምጠዋለሁኝ። እንደምታዩት በጣም የሚያምር ሆኖ ወጥቷል። ኢንሻአላህ በደስታ ይሄንን ጾም ምን ጾም አላህ ያድርገን። ሌላ ሞር አክቲቪቲ ማለት ልጅ የሚሰራው እሱንም አሳያችኋለሁ። እዚህ ጋር እንደምታዩት ይሄም ራሱ ለረመዳን ነው። 30 ድረስ አለው እና ስታሮቹን ስቲክ አድርጎ እንደዚህ ለጥፋቸዋል። ከዛ ኢች ዴይ የሆነ ትሪት ሲያገኙና የሆነ ነገር ሲሰሩ አንዳንዱን እንትን ይሉታል ያነሱታል። እና ረመዳን ኢድ መድረሱንም ያውቃሉ ማለት ነው ኢንሻአላህ። አሁን ወደ ሳሙሳያችን እንግባ። እዚህ ጋር ስጋውን እየሰራሁ ነው። ስጋው መብሰል ሲበስል እርድ ጨምርበታለሁ። ጨው አሚን ቅመም አደርግበታለሁ። ጨው ከዛ እንደዚህ በደንብ አድርጌ አማስለውና አቀላቅለዋለሁ። እዚህኛው ጋር እንትን ነው የቺክን ነው። የተለየ አይነት አድርጌ ነው የምሰራው። ለስፕሪንግ ሮል ነው ይሄኛው። ቺክኑ በስሏል። አሁን ጨው ትንሽ አደርግበታለሁ። ትንሽ እርድ
እና እነዚህ ቬጅቴብሎች የተቀላቀሉ ናቸው። የካቤጅ እና የካሮት የተቀላቀለ ነው። እንደዚህ ፈቅፍቀን እናደርግበታለን። እና አሁን አላበስለውም፣ እሳቱን አጥፍቼዋለሁኝ። የዚህኛው የሳምሳውም ላይ እንደዚሁ የድንብላል ቅጠል፣ ቀይ ሽንኩርት፣ ነጭ ሽንኩርት እና እንትን ምንድን ነው ድንብላል አብሮ ተቀላቅለው ፈጭቼ ነው ያደረኩበት። እሱንም እንደዚሁ አላበስለውም፣ ስጋውን ብቻ ነው የማበስለው። እዚህ ጋር የጨመርኩት ሽትኒ ነው፣ ቃሪያ፣ የተፈጨ ቃሪያ። አሁን እዚህ ጋር ሁለቱም ሬዲ ነው ደርሷል። ቂጣውን አዘጋጅቼ ወደ መጠቅለል እገባለሁ። አንዳንድ ጊዜ እንዴት አድርጎ እንደሚሰራ ብቻ ሳይሆን ሰው ሲሰራ ሲታይ ራሱ ሞቲቬሽን ይሰጣል፣ ያነሳሳል። እና እኔም ተንስቼ ልስራ የሚለው ነገር አይምሯችን ውስጥ ያድርብናል ብዬ ነው ይህን ቪዲዮ ያዘጋጀሁላችሁ እንጂ እንደዚህ ነው ብዬ አሰራሩን ለማሳየት አይደለም። ሁላችንም የተለያየ አይነት አሰራር አለን። አሁን ሳምሳውን እጠቀልላለሁኝ። طعم الدنيا تغير، فرحة قلبي بتكبر، وبطلتك بتغير، ما أحلك يا رمضان. أنا دايما بستنى على قلبي ما أغلى، يا رب بلغنا طول ريحته طلت رمضان. رمضان ده حياتي شمع على مماتي، يا رب دعاتي تقبلها عطول. رمضان ده رحمة من ربنا، نعمة بيحل حياتنا ويفرشها ورود. رمضان ده حياتي حلى أوقاتي، يا رب صلاتي تقبلها عطول. ما أحلى حجابي جمل أوقاتي، وزي صحباتي عايزين عطول. رمضان ده حياتي شمع على مماتي، يا رب دعاتي تقبل عطول. رمضان ده رحمة من ربنا، نعمة بيحل حياتنا ويفرش ورود. እዚህ ጋር አሁን የስፕሪንግ ሮል ነው የምሰራው። ስፕሪንግ ሮሉ ቺክን እና ቬጅቴብል ነው ቅድም ስሰራው እንዳያችሁኝ። ለሳምሳው ደግሞ የተጠቀምኩት ቢፍ፣ የተፈጨ ቢፍ፣ የተፈጨ ስጋ እና የቬጅቴብሎች ናቸው። ሳምሳውን ሳልጨርስ ይሄኛውን ያደረኩት ቪዲዮ ላይ ለእናንተ ለማሳየት ነው። ሳምሳውንም ወደ በኋላ ላይ ጨርሰዋለሁኝ። ሁሉንም ስጨርሰው አሳያችኋለሁ። ምን ረቢና ናመ ቢሐል ሐያትና ወይፍርሽ ውሩድ ረመዳን ደ ሐያቲ ሐያ አውቃቲ يا رب صلاتي تقبلها طول. ما أحلى حجابي جمل أوقاتي، زي صحباتي عايزين عطول. رمضان ده حياتي رمضان ده شمع على مماتي، يا رب دعاتي تقبلها طول.
رمضان ده رحمة من ربنا نعمة بيحل حياتنا ويفرش مولود. رمضان ده حياتي سمع على مماتي يا رب دعاتي تقبلها عطول. رمضان ده رحمة. لا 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 لا. ሳምሳም ስፕሪንግ ሮልም እንደምታዩት ጨርሻለሁኝ። ብዙ ሰዓት የሚያቆይ አይደለም። እናንተም ከዚህ ቪዲዮ ላይ ሞቲቬሽን እንደምታገኙ ተስፋ አደርጋለሁ። ይሄ አሰጣቅልዬ ሲጨርስ እንደዚህ በዚህ ባግ አርጌ ለየብቻ አስቀምጣቸዋለሁኝ። ለማውጣት ከፍሪጅ ቀላል ይሆናል። ልጆቼ ጋር አላስቻለንም። ዛሬውኑ ካልቀመስነው ብለን እንደምታዩት ጠብሰነው ሞከረናል። ቆንጆ ቴስት ነበረው። እናንተ ሞክሩት ኢንሻአላ። እስካሁን ድረስ አብራችሁን ስለቆያችሁ በጣም አመሰግናለሁ። ከወደዳችሁት ይሄን ቪዲዮ ላይክ አድርጉ፣ ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ በያላችሁበት ሰላም ሁኑ።